የኢንፎርሜሽን መረብ ደህንነት ኤጀንሲ ማንኛውንም አይነት የሳይበር ጥቃት ለመከላከልም ሆነ አስፈላጊ ሆኖ ሲገኝ መልሶ ለማጥቃት በሚያስችል ቁመና ላይ ይገኛለሁ ብለዋል። ኤጀንሲው ወደ 2.3 ቢሊዮን ብር በሚጠጋ በጀት ያስገነባውና የኢንፎርሜሽን መረብ ደህንነት ኤጀንሲ የሰላም ሚኒስቴር የአርቲፊሻል ኢንተለጀንስ እንዲሁም ደግሞ ፋይናንሻል ኢንተለጀንስን በአንድ ላይ ያቀፈውን ህንፃ ባስመረቀበት ወቅት ነው ይህንን ያለው። አዳዲስ የሳይበር ጦር ሜዳዎች የጦር ሜዳ ውሎች በኢትዮሰርት በኢደብሊው እና በሌሎች ተያያዥ የዲጂታል ሜዳዎች ላይ እየተመዘገቡ ይገኛሉ። በዚህ አጋጣሚ መናገር የምፈልገው በዚህ ወቅት ከየትኛውም አቅጣጫ ሊሰነዘሩ የሚችሉ የሳይበር ጥቃቶችን ለመመከትና ካስፈለገም መልሶ ለማጥቃት በኢንፎርሜሽን መረብ ደህንነት ኤጀንሲ ሙሉ ዝግጅት የተደረገ መሆኑን መጥቀስ ፈልጋለሁ። ዳይሬክተሩ ጨምረው ኤጀንሲው የሳይበር ምህዳሩን ዓለም አቀፍ የዘርፉን ተዋናዮች ግምት ውስጥ በማስገባት የኢትዮጵያን ዲጂታል ኢኮኖሚ ታሳቢ በማድረግና የሀገሪቱን የሳይበር ደህንነት ኢንዴክስ ለማሻሻል እንዲሁም ደግሞ በሌሎችም ጉዳዮች ላይ አትኩሮ እየሰራ እንደሚገኝም ተናግረዋል። በአጠቃላይ ግንባታው 6 የተለያዩ ህንፃዎችን ሲያካትት 5ቱ ህንፃዎች እርስ በርስ የተገናኙና እያንዳንዳቸው ከወለል በታች 3 ቤዝመንት ያላቸው ሲሆኑ የመሬት መንቀጥቀጥን ጨምሮ ማንኛውንም አይነት ሰው ሰራሽና የተፈጥሮ አደጋዎችን መቋቋም እንዲችል ተደርጎ ተገንብቷል ብለዋል። ኢንሳ ሀገር የሚተማመንበት የሳይበር ደህንነት ተቋም እንዲሆን በመስረታውም ሆነ በተቋም ግንባታ ሂደት ከፍተኛ ሚና እንደነበራቸው የተነገረላቸው ጠቅላይ ሚኒስትር አብይ አህመድ ህንፃውን መርቀው በከፈቱበት ወቅት የህንፃው መገንባት በየአመቱ ለኪራይ የሚወጣውን 87 ሚሊዮን ብር ያስቀረ ነው ብለዋል። በ2002 ዓ.ም የህንፃው ስራ ከተጀመረ በኋላ በተለያዩ ምክንያቶች ግንባታው መጓተቱ ግን ለከፍተኛ ወጪ ዳርጎናል ነው ያሉት ጠቅላይ ሚኒስትሩ። ባለፉት 10-11 ዓመታት ኢንሳ ለአንድ ቢሊየን የቀረበ ገንዘብ ወይም 1 ቢሊዮን ብር ገደማ ለቤት ክራይ አወጥቷል። የዚህ ፕሮጀክት በወቅቱ የነበረው አጠቃላይ በጀት 300 ሚሊዮን ነበር። 1 ቢሊዮን ብር አወጥቶ አሁን ባለቀበት ደረጃ እንኳን ቢታይ 50% የፕሮጀክቱን ዋጋ ለክራይ አውጥቷል።